የተሰበሰባችሁ ልዑል እግዚአብሔር ለምሕረት ለበረከት ለትምህርት ለሕይወት የጠራችሁ የልዑል እግዚአብሔር ልጆች ሁላችሁም በእግዚአብሔር ስም በድጋሚ እንደምን ዋላችሁ? እንደምን አመሻችሁ? ከዚህ ሰዓት ያደረሰን የቅዱሳን አምላክ ፈጣሪያችን ወለባሪ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ለትምህርቱ ክትትል እንዲያመቻችሁ አንዳንዶች የታመሙ በተለያየ የአጋንንት መንፈስ የሚጮሁ የሚለፈልፉ በአጠገባችሁ ሲኖሩ እዛ ላይ ቁጭ ብለን እንከታተላለን ብላችሁ እዛ ቁጭ ከምትሉ ቦታ መቀየር ብትችሉ የተሻለ ነው። ሐሳባችሁ መሰረቁ አይቀርም። ተው ዝም በል ተብሎ እንደ ህፃን ተቆጥቶ ማስቆም በእኛ ደረጃ አቅም ያንሰናል። ቅድስናው ብቃቱ የነበራቸው አባቶች በአንዲት ቃል ጸጥ ማድረግ ይችላሉ። እኛ በዓለም የምንኖር በኃጢአትም በጥልቅም የምንመላለስ እንደ እናንተ የምንወድቅ የምንነሳ ተስፋ የምንቆርጥ ተስፋም የምናደርግ በእግዚአብሔር ምሕረትና ቸርነት ወስታችሁ ቁመን ቅዱስ ቃሉን የምንመሰክር ሰዎች ነው እና ስለዚህ አቅሙ ብቃቱ ባይኖረን አትፍረዱብን። እንደ እናንተ ሰዎች ነን። እግዚአብሔር የፈቀደላቸው ጸጋው የእግዚአብሔር ጸጋ የበዛላቸው አባቶች ተሰጧቸው የሆኑ አባቶች በተሰጣቸው እድል ስራውን ሊሰሩት ይችላሉ። እዛ ደረጃ አልደረስንም እና ብለን ተስፋ ቆርጠን የምናቆምበት ነገር የለም። በራሱ ጊዜ እግዚአብሔር የሚሰጠንን የሰጠንን እየተጠቀምን መቀጠል ግድ ስለሆነ እና ስለዚህ ለክትትል አመችነት በሌለው ቦታ ያላችሁ ለክትትል ለትምህርቱ ክትትል አመችነት ወዳለው ቦታ እንድትመጡ በአክብሮት በትና እንጋብዛለን። ይህ ሁሉ የእናንተ ነው። መልካም። አሁን እንደ እግዚአብሔር ቅዱስ ፈቃድ ዛሬ ትምህርቱን የምንማረው በጸሎተ ሃይማኖት ዙሪያ ነው። ጸሎተ ሃይማኖት 318ቱ ሊቃውንት በመንፈስ ቅዱስ መሪነት አንድ ላይ ሆነው የገለጹት የሃይማኖት አቋማቸው ስለሆነ የሃይማኖት ጸሎት የሚል ስም ተሰጥቶታል። የሃይማኖት ጸሎት ይህንን የሃይማኖት ጸሎት በሚያረቁበት ጊዜ ከራሳቸው አመንጭተው ከሊናቸው አፍልቀው ሳይሆን ከቅዱስ መጽሐፍ ከጥንት ጀምሮ ሲያያዝ የመጣውን በሕይወትም የወረሱትን በዚች እጅግ አነስተኛ በሆነች 12 አንቀጾችን በያዘች ጸሎተ ሃይማኖት ጨምቀው አስቀምጠውታል። ወሳኝ ነገር አምስቱ አዕማደ ምስጢራት በዚህ ውስጥ አለ። ከአምስቱ አዕማደ ምስጢራት ውስጥ ምስጢረ ሥላሴ ቀዳሚውን ቦታ ይይዛል። ጥምቀት ሲከናወን በምስጢረ ሥላሴ ነው። በሥላሴ ስም በአብ በወልድ በመንፈስ ቅዱስ ስም ቅባሜሮን ሲቀባ ሰው በቅባሜሮን ሲከብር ንዋያተ ቅድሳትም ጽላቱም ታቦቱም በሥላሴ ስም ነው። በአብ በወልድ በመንፈስ ቅዱስ ስም ነው። ስራ ስንጀምር በስመ አብ ወወልድ ወመንፈስ ቅዱስ ብለን ነው። ዛሬ ዕለቱ ደግሞ ሥላሴ ተብሎ በሥላሴ ለሥላሴ መታሰቢያ ሆኖ የምስጢረ ሥላሴ መማሪያ ቀን እንዲሆን ቅድስት ቤተ ክርስቲያን ስራ ሰርታልናለች። እንደ ሌሎቹ ቅዱሳን አንድ ቀን ለሥላሴ እንዲደርሳቸው ታስቦ አይደለም። ሁሉም ቀን የሥላሴ ነው። ሁሉም ቀን ሥላሴ የሚከብርበት አብ ወልድ መንፈስ ቅዱስ ማይነሳበት ቀን የለም፣ ማይወሳበት ቀን የለም። በዚህኛው ቀን ደግሞ በበለጠ ሁኔታ ስለ ምስጢረ ሥላሴ ምዕመናን እንዲማሩ ስለታስቡ በሰማዕታት በዓል ስለ ሰማዕትነት የምንወስደው ትምህርት አለ። በመላእክት በዓል መላእክት ስለሚኖሩት ሕይወት፣ ስለያዙት ሃይማኖት፣ ስለሚሰሩት ትሩፋት በስፋት ይተነተናል፣ ይገለጻል። ሰውም የመላእክትን ሕይወት እንዲወርስ በእግዚአብሔር የተፈቀደለት ስለሆነ የመላእክትን ጠባይ አድርጎ እንዲኖር መላእካዊ ጠባዩን እንዳይረሳ በእንስሳዊ ጠባይ እንዳይዋጥ ትምህርት ይተላለፋል። በዚህኛው ዕለት ደግሞ ስለ ፈጣሪው ማንነት በትክክል ስለ ሶስትነቱ እንዲረዳ ይደረጋል።
ስለ እግዚአብሔር ሶስትነት በቅዱሳት መጻሕፍት በብዙ ቦታ የተጻፈ ቢሆንም ጸሎተ ሃይማኖት ሁሉን ጠቅሎ ይይዛል። በሃይማኖት አቋማችን ጸሎት ስንጸልይ ናምን በአሐዱ አምላክ እግዚአብሔር አብ አዜ ሁሉ ገባሬ ሰማያት ወምድር ሁሉን በያዘ ሰማይና ምድርን በፈጠረ በእግዚአብሔር አብ በአንዱ በእግዚአብሔር አብ እናምናለን። ከአብ ከወልድ ከመንፈስ ቅዱስ ጋራ በባህሪ በስልጣን በመፍጠር ይህን ዓለምን በማሳለፍ በአገዛዝ በመለኮት በፈቃድ አንድ በሆነ በእግዚአብሔር አብ እናምናለን ይላል። ሁሉን በያዘ ሁሉን በፈጠረ ብሎ ይነሳል የጸሎት ሃይማኖት። ይህንን እየተነተንን ከመማራችን በፊት ጸሎት ሃይማኖት በሚረቅበት ጊዜ ከነበሩትና ትልቅ ድርሻ ካበረከቱት መካከል በዚህ ዕለት ቅድስት ቤተክርስቲያን መታሰቢያውን የምታደርግለት ለኢትዮጵያውያን ደግሞ ባለውለታ የሆነ ሰላማ ታላቁ አባት ከሳቴ ብርሃን አቡነ ሰላማን በጵጵስና ደረጃ ሹሞ ለኢትዮጵያውያን የሰጠ ሐዋርያ ተብሎም የሚጠራ ቅዱስ አትናቴዎስ በዚህ ዕለት በዓለ ዕረፍቱ ይታሰባል። 47 ዓመታት ሙሉ በጵጵስና ደረጃ ቤተክርስቲያንን ያገለገለ አባት ነው። በረከቱ በሁላችንም ላይ ይደር። የሐዋርያ አትናቴዎስ የተገኘበትን ቤተሰብ ስንመለከት በጣም ይገርማችኋል። ከአረማውያን ቤተሰብ የተገኘ ነው። የክርስቲያን ልጆች ተሰብስበው በሚጫወቱበት ሰዓት እሱም ጎረቤት ስለነበረ አብሯቸው ለመጫወት ሄደ። ሲጫወቱ አንዱ ጳጳስ፣ አንዱ ቄስ፣ አንዱ ዲያቆን፣ ሌሎቹ ደግሞ ምዕመን እየሆኑ ይጫወታሉ። ቤተ ክርስቲያን ሲሄዱ ወላጆቻቸው ይዘዋቸው ሲሄዱ ያዩትን ማለት ነው። ቄስ ጳጳስ የሆነው ይባርካል። ቄስ የሆነው ደግሞ ማዕጠንቱን ጽናውን ይዞ እያጠነ አገልግሎቱን ያከናውናል። መስቀል ተሸክሞ በእንጨት መስቀል ቅርጽ ሰርተው፣ ዲያቆን የሆነ ደግሞ እንደገና በዲቁና ደረጃ የሚያዘውን መብራት መስቀል እየያዘ ፊት ለፊት እየሄደ ለጸሎት ተነሱ እያለ በዚህ አይነት ሁኔታ በህፃንነት ነው። የአምስት ዓመት የስድስት ዓመት ህፃናት ሆነው ሲጫወቱ እስከ ሰባት ዓመት ያሉ አንድ ላይ ሲጫወቱ እርሱም ያንን እያየ በጨዋታቸው ቀና፣ በጣም ደስ አለው፣ ሳበው። በሚጫወቱበት ጊዜ ስርዓተ እግዚአብሔርን እየተቀባበሉ ነው የሚጫወቱት። ደግሞ ህፃናት ያስያዝናቸውን ነው የሚይዙት። ወላጆች በልጆች ላይ ስራ እንድትሰሩ ሁልጊዜ ማሳሰቢያ የሚተላለፈው ስለዚህ ነው። እነዚህ የክርስቲያን ልጆች ለዚህ አረማውያን ቤተሰቦች ውስጥ ለተወለደው ትልቅ መጻሕፍት መሳቢያ ሆኑ እና እኛ ህይወታችንን ካወረስናቸው፣ ሃይማኖታችንን ካወረስናቸው፣ አምልኮታችንን ካወረስናቸው ልጆቻችን በሄዱበት ሁሉ መዝሙር ሲዘምሩ፣ ቅዳሴ ውር ሲያዜሙ፣ ቢከፋቸውም በዚያ ሲቆዝሙ እናገኛቸዋለን እንጂ ሌላ ጠባይ በህይወታቸው አይንጸባረቅም። ከምንም በላይ በንጹህ ጠባይ በህፃንነት እድሜያቸው መንፈስ ቅዱስ በሚወደው እድሜያቸው በበለጠ ለመንፈስ ቅዱስ በሚመቸው ዘመናቸው ላይ ስራ ብንሰራ ለዘላለም ታትሞ ከውስጣቸው አይጠፋም። ሁልጊዜ ያ አብሯቸው ያድጋል። በንጹህ አእምሮ የታተመ የተቀረጸ ስለሆነ አሁን አማርኛ፣ ኦሮምኛ፣ ትግርኛ ሁሉም ቋንቋ በኢትዮጵያ አለ። አሁን ምሳሌ ዘያጽጽ ቢሆንም ትግርኛ እየሰማ ያደገ ማህበረሰብ በዛ ውስጥ ሲዘፈኑ የኖሩትን ነገሮች በህፃንነት አእምሮ የሰማ ሌላ ቦታ ብሄድ የትግርኛ ዘፈን ሲሰማ ውስጡ ይነቃነቃል። አማርኛ ሲሰማ ያደገውም የአማርኛ ሙዚቃ ሲሰማ ያደገውም እንደዛው ነው። የኦሮምኛም እንደዚህ መንፈሳዊ የሆኑ እሴቶች፣ ያሬዳዊ የሆኑ ጣዕመ ዜማዎች በጆሮው ሲንቆረቆሩለት ያደገ ህፃንም በሄደበት ሁሉ ያንን ሲያንጸባርቅ ያንን በሚሰማበት ጊዜ ውስጡ ሲቀሰቀስ ትመለከታላችሁ። እነዚህ ህፃናት ወላጆቻቸው ወደ እግዚአብሔር ቤት ሲወስዷቸው ዲያቆናቱ ያላቸው ድርሻ፣ አበው መነኮሳት ያላቸው ድርሻ፣ ማህሌታውያኑ ያላቸው ድርሻ ተከፋፍለው ሲሰሩ ያዩትን እነሱም ተከፋፍለው የሰሩ የተጫወቱ በማየቱ ተማረከና እባካቸው እኔም ከእናንተ አንዱ ልሁንና ልጫወት፣ አስገቡኝ በጨዋታው ውስጥ አላቸው።
ማን አትናቴዎስ እንደ አንተ እኮ የአረማውያን ወገን ነህ እኛ ክርስቲያኖች ነን የክርስቲያኖች ልጆች ጫታ ነው እንዲታወቀው አንተ ክርስቲያን አይደለህ ክርስቲያን ሳትሆን ከኛ ጋር መጫወታት ሲል ባሉ በቃ ክርስቲያን ለመሆን ምንድን ነው የማደርገው መጠበቅ አለብህ ጥሩ እንግዲያው አጥምቁኝና ተጠምቄ ጨዋታው ጋር ሊቀላቀል አላቸው እሺ አለና አንዱ ቄስ ሆኖ የተሰየመው ህፃኑን አጠመቀ ዋለ አጠመቀ ከዛ በኋላ በጨዋታው ሲቀላቀል ይህኛው ልጅ አባት አድርገው ወንበር አዘጋጅተውለት ወንበር አስቀምጠውት ዙፋኑን አስተካክለውለት ልብስ አልብሰውት እነዚህ ደግሞ አባታችን ባርከን አሁን ጳጳሱን መጫወት ይችላል እያሉ ሲጫወቱ እለስ ድሮት የተባለ የበቃ ጳጳስ በእውነት ቅድስና ያለ ትልቅ አካል ይህን ጨዋታቸው እያየ ግርት ብሎት ትኩል ብሎ ያለ ከዛ በኋላ እነዚህ ህፃናት እንዲህ እንደተጫወቱ ተጫውተው ሲጨርሱ ለእስክንድሮስ ብቅ ሲል ተራርጠው ደግሞ እሱ ጋር ተሳለሙ ክርስቲያኖች። አሁን እኛም አርማችንን አድርገን ሻሻችንን ጠምጥመን አባቶቻችን መነኮሳትም የምንኩስና አርማቸው የሆነውን ቆባቸውን አድርገው በሚሄዱ ጊዜ ትልልቆች ሰዎች አሳልፉን ብለው አስቸግሩ። ህፃናቱ አያሳልፉን ማስቸገር አይደለም፣ ደስ እያለን እኛም እናሳልማለን። እነዚህ ህፃናት የለመዱት በአባቶች እጅ መባረክ ስለሆነ ሮጠው ሂደው በዚህኛው ህፃን ሲባረኩ ቆይተው እንደገና ደግሞ በታላቁ አባት ደግሞ ይባረካሉ። ገረመው። ይህ ህፃን ለቤተ ክርስቲያን ትልቅ አባት ይሆናል። ይህ ህፃን ትልቁን ደረጃ እኛ የያዝነውን ክብርና ማዕረግ ይዞ ቤተ ክርስቲያንን የሚጠቅም ስራ ይሰራል ብለው እኒህ ለእስክንድሮስ የተባሉ ታላቅ አባት ትንቢት ተናግረው ሄዱ። አባቶች መንፈስ ቅዱስ አይለያቸው። ለምን? አንደበታቸው ሁልጊዜ የእግዚአብሔርን ቃል ቅዱስ እያለ እያመሰገነ የእግዚአብሔርን ስም እየቀደሰ እየወደሰ ስለሚኖር ረድኤተ እግዚአብሔር ጸጋ እግዚአብሔር አይለያቸው እና በዚህ ምክንያት እንዲህ ተናግረው ካለፉ በኋላ ከዕለታት በአንድ ቀን የዚህ ህፃን ወላጆች በድንገት ከዚህ ዓለም በሞት ተለዩ። ይህ ህፃን በፊት በውስጡ ይሄ የክርስትና ህይወት እየሳበው ነበረና ወደ እኒህ አባት ሌሎች ሰዎች ይዘውት መጡ። እኒህም አባት እለእስክንድሮስ የተባሉ ታላቅ አባት ተቀብለው ለማስተማር ለማሳደግ የሚያስፈልገውን ወጪ ሁሉ ሸፍነው ለማሳደግ ሙሉ ፈቃደኛ ሆነው በቤታቸው እንዲኖር አደረጉት። ከዚያ በኋላ እኒህ ታላቅ አባት እለእስክንድሮስ የሚሰሩትን እያየ ከእሳቸው እግር ስር ቁጭ ብሎ የሚሰጠው ትምህርት እየተከታተለ አደገ። በመንፈሳዊ ህይወት ተቀረጸ። ብሩህ አይምሮ ነበረ። ወላጆቹ የሰጡትን ሀብት ያወረሱትን ሀብት በሙሉ ሽጦ ለነዳያን በተነ። ተፈልጎ የነበረው ተምሮ መጥቶ እንደገና የወላጆቹን ሀብት ንብረት ርስቱ ጉልት ይዞ በወላጆቹ ተተክቶ የጣዖት አምልኮውን ያስፋፋል፣ አረማዊ ተግባሩን ያካሂዳል ተብሎ ነበረ በቤተሰቡ የሚጠበቀው። በቤተሰቡ እንደተጠበቀው አይደለም ሆነ፣ በእግዚአብሔር እንደተጠበቀለት ሆነ። ከዚህ በኋላ በታላቁ አባት በእለእስክንድሮስ ስር ቁጭ ብሎ የተማረውን ትምህርት 318 ሊቃውንት ተሰብስበው ስለ ሃይማኖት ጉዳይ ከአርዮስ ጋር ሲፋለሙ ሲከራከሩ፣ አርዮስን አውግዘው ሲረዩ፣ የዚህ ጉባኤ ቃለ ጉባኤ ያዥ ዋና ጸሐፊ ሆኖ በቅልጥፍናው በእውቀቱ በነበረው የእምነት ጽና የእውቀት ጥልቀት ታምኖበት ቃለ ጉባኤ ጸሐፊ ተደርጎ ተቀመጠ። ታላላቅ አባቶች በቅድስና ደረጃ የነበሩ መከራ የተቀበሉ እስር ቤት ውስጥ የኖሩ እጅግራቸው የተቆራረጠ ብዙ መስዋዕትነት የከፈሉ እዛ ውስጥ ነበሩ። በእነዛ ሁሉ አባቶች ተባርኮ በኋላ ላይ ጳጳስ ለመሆን ተመረጠ። 47 ዓመት ሙሉ በጵጵስና የግብፅን ቤተ ክርስቲያን አገለገለ። ከግብፅ ቤተ ክርስቲያን አልፎ ለኢትዮጵያ ቤተ ክርስቲያን ከሳቴ ብርሃን ሰላማ የተባሉትን አባት በጵጵስና ደረጃ ሹሞ ለኢትዮጵያ ክርስቲያን አበረከተ። በረከቱ በሁላችንም ላይ ይለ። ይህ አባት ዛሬ ባለ እረፍቱ ነው። ይህ አባት ቃለ ጉባኤ የሚሰጠውን ሀሳብ የሚነገረው ንግግር የሚጽፍ ቃለ ጉባኤ ያዥ ተደርጎ ጸሐፊ ተደርጎ ተመርጦ የጻፈልን የያዘልን 318 ሊቃውንት በአንድ አቋም የተስማሙበት የሃይማኖት መግለጫ፣ የሃይማኖት ጸሎት፣ የሃይማኖት አቋም ዛሬ ቅድስት ቤተክርስቲያን
የተዋህዶ ቤተክርስቲያን የግብጽን የአርመንን በተቃራኒ የአጣሪያተ ክርስቲያናት በጸሎት መግለጫነቱ ይጠቀሙበታ ኦርቶዶክሳውያን በሙሉ ይህንን የሃይማኖት ጸሎት ሙሉ በሙሉ ይቀበሉታል። ይህን መስዋዕት ግዴታ በዚህ አጋጣሚ ግን ልጆች የት እንደሚደርሱ አናውቅም። ልናስተላልፍላት የምንፈልገው መልዕክት እረፍት ድሮ ባለው አትናቴዎስ ከአረማዊ ቤተሰብ ተወልዶ ወደ ክርስትና መጥቶ ተጠርቆ ጳጳስ ሆኖ ትልቅ ደረጃ ይደርሳል ብሎ በወላጆቹ አልተገመተም፣ በጎረቤቶቹም አልተገመተም። እኛ ጅምር እውቀት ነው ያለነው ያለን መገመት ይቻላል፣ ማወቅ ግን አንችልም። ፍጹም እውቀት ያለው ጋር ደጋግመን ብንነግራችሁ የልጆቻችንን ማንነት ፍጹም ደረጃ የት እንደሚደርሱ አሳፍሮ ያውቀዋል። ስለዚህ ወላጅ ብቻ ድርሻውን እንዲያበረክት ወደ እግዚአብሔር እንዲያቀርብ የወለደውን ልጅ የአብራኩን ክፋይ በእግዚአብሔር ቤት እንዲያሳድግ ይመከራል። ከዛ በኋላ ስራውን እግዚአብሔር ይሰራል፣ ያውቅበታል። በህፃናት ህይወት ደግሞ እግዚአብሔር ደስ ይለዋል። እንኳን እግዚአብሔር እኛ እንኳን የህፃናት ህይወት እንዴት እንደሚያስደስት ህፃን ያለው ሰው ሁሉ ያውቀዋል። በእውነት የህፃናት ህይወት እጅግ የሚያስደስት ህይወት ነው። ክፋት የለውም፣ ተንኮል የለውም። አሁን ቆንጥጠናቸው፣ አሁን ገርፈናቸው መልሰው እየተለማመጡ ከኛ ጋራ ይቀጥላሉ። ቂም የሚባል ነገር አይይዙም። የህይወታቸው ለእግዚአብሔር የተመቸ ህይወት ነው። ክርስቲያንም እንዲህ እንዲሆን ነበር እግዚአብሔር የሚፈልገው። ቂመኛ ክርስቲያን በእግዚአብሔር ዘንድ በእውነት አይፈለግም። ማለት ቂመኛ ሰው ቀጥሎ ያለው ምንድን ነው የሚፈጽመው ተግባር ከተባለ ቂም የሚወልደው በቀልን ነው። በቀል ደግሞ ደምን እየወለደ ይሄዳል እንጂ ደምን አያጠራም፣ ደምን አያደርቅም። እና ሰው በልቡ ቂም ካልያዘ በቀል ለማድረግ አይነሳሳም። ስለዚህ ህፃናት በቀል የሌላቸው ቂም የሌላቸው ስለሆኑ በእግዚአብሔር ዘንድ ያላቸው ተወዳጅነት ከፍተኛ ነው። ወደ እርሱ መጥተው በመዋዕለ ስብከቱ በረከትን ለመቀበል የቀደሙት እነሱ ናቸው። በወላጆቻቸው ሃይማኖትና አቅራቢነት ቢሆንም የመጀመሪያ የበረከት ተካፋይ የነበሩ እነዚህ ነው። ሌላው ያላሰበው ወላጆች ልጆችን ማስታረቅ አስተምረውናል በቅዱስ መጽሐፍ እና አትናቴዎስም በዚህ መልኩ እድል ገጥሞት ከህፃናት ጋር እየተጫወተ በጨዋታ ተስቦ በክርስቲያናዊ ጨዋታ ተስቦ ወደዚህ የመጣ ለዚህ የታደለ የተመረጠ ነው። ብዙ መከራዎችን አሳልፏል። ከ47 ዓመቱ የጵጵስና ዘመኑ ውስጥ 15 ዓመቱ በእስር ቤትና በስደት በእንግልትና በመከራ አርዮሳውያን እያሳደዱት ወልድ ፍጡር ብለው ሽንጣቸውን በትረው ሲሟገቱ የነበሩ እሱ በቃለ ጉባኤ ያዥነት ያገለገለው ጉባኤ የ318ቱ የኒቅያ ጉባኤ ያወገዛቸው አርዮሳውያን እያሳደዱት በተለያየ መንገድ ጦርነት እየከፈቱበት ብዙ መከራ አሳልፏል። በዚህ በመከራው ምክንያት ሐዋርያ የሚል ማዕረግ በቅድስት ቤተክርስቲያን ተሰጥቶታል። ሐዋርያ እና አሁን እሱ በያዘልን 318ቱ ሊቃውንት በተስማሙበት አንድ ላይ የሁላቸውም የአቋም መግለጫ የጸሎት የሃይማኖት መግለጫ ሆኖ በተዘጋጀልን ናምን ባህዱ አምላክ እግዚአብሔር አብ አዜ ሁሉ ገባር የሰማያት ወምድር ተብሎ በሚጀመረው ጀምረን እየተማርን ነው። እግረ መንገድ እንዴት እንደመጣ ከዚህ ዕለት ጋር የተያያዘበት ጉዳይ ምን እንደሆነ ለመግለጽ ነው እስካሁን ድረስ የገለጽ ነው የሞከር ነው። ናምን ባህዱ አምላክ እግዚአብሔር አብ አዘ ሁሉ ገባር የሰማያት ወምድር መነሻው ነው። ሰማይና ምድርን በፈጠረ ሁሉን በያዘ በአንዱ በእግዚአብሔር አብ ከወልድ ከመንፈስ ቅዱስ ጋር በስልጣን በባህሪ በፈቃድ በመለኮት በአገዛዝ አንድ በሆነ በእግዚአብሔር አብ እናምናለን። መነሻው ዘያስተሪ ወዘኢያስተሪ የሚታይም የማይታይም ለሁለቱ ነገሮች ይቀጸላል። የሚታየውን ዓለም የማይታየውን ዓለም በፈጠረ በእርሱ እናምናለን አንዱ ነው። በሚታየው ስራ የሚታይ በባህሪው ደግሞ ለማየት የማይቻል የማይታይ ግን የማይለይ አብሮን በሚኖረው በእርሱ እናምናለን። ይህ ዓለም የሚታየው
እንዲህ አይነት አምላክ ፈጠረው የማይታይ የማይታየው ደግሞ እንዲህ አይነት አምላክ ፈጠረው ይላሉ። የተነሱ መናፍቃን ስለነበሩ የለም የሚታየውም ዓለም የማይታየውም ዓለም የሚዳሰሰው የማይዳሰሰው ዓለም የተፈጠረው በአንዱ በእግዚአብሔር ነው። በአንዱ በእግዚአብሔር እንደተፈጠረ እናምናለን። የእግዚአብሔር ሁሉን የፈጠረ ነው። የእግዚአብሔር ሁሉን የያዘ ነው። ይታያል በፈቀደው መንገድ፣ አይታይም በባህሩ መታየት አይችልም። ማንም ሰው እግዚአብሔርን በባህሩ ማየት አይችልም። እንኳን ሰው የእግዚአብሔር መልአክ የሚባለው በሙሉ እግዚአብሔርን በባህሩ ማየት የሚችልበት አቅም የለውም። ከብዙ ምክንያት አንጻር አንደኛ ረቂቅነቱ ነው። ሌላኛው ደግሞ ብርሃናዊ ባህሪው ከአይናችን በላይ ስለሆነ አይናችን ማየት የሚችለው የተመጠነ የተለካ የተወሰነ ነገር ነው። ጆሮአችን መስማት የሚችለው የተመጠነ ነገር ነው። እዚህ እያለን አድርገውና እዚያ ተራራ ላይ ቦምብ ቢፈነዳ ጆሮአችንን እንይዛለን። መትረየስ ቢተኮስ በጣም ትንሹ ነገር ነው። ትልቁ ነጎድጓድ ከላይ ሲነጉድ በክረምት ጊዜ ትልቁ መብረቅ ሲብረቀረቅ ሲብለጨለጭ አይናችንን እንጨፍናለን። ተሳለነ ቅዱስ እንላለን። ከኛ አቅም በላይ ስለሚሆን ማለት ነው። የእግዚአብሔር ድምፅ የእግዚአብሔር ገጽ ደግሞ ከዚህ በላይ እና በፈቀደ መልኩ ይታያል። ለአብርሃም እሱ በወደደው መልኩ ነው የተገለጸለት። በምን መልክ ተገለጸለት ለሚለው መጽሐፍ ቅዱስ ሲነግረን በሰውነቱ በሰው አምሳል ለአብርሃም በሚመጥን ለአብርሃም በሚረዳ መንገድ በሽማግሌዎች ጺማቸው የሚያምር የሽበት ዘውድ የደፉ የእድሜ ባለጸጎች የሆኑ ሽማግሌዎች መስለው በሶስትነት ተገልጾለታል። በምድር ላይ የመጀመሪያው የእግዚአብሔርን ሶስትነትና አንድነት በትክክል ለማየት ለመረዳት የታደለው እድለኛው ሰው አብርሃም ነው። በረከቱ በሁላችንም ላይ ይደር ወገኖቼ። በዚህ መሰረት እንግዲህ የሃይማኖትን ጸሎት ይጀምራል። በምስጢረ ሥላሴ በአብ እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ነው የሚጀምረው። ማንኛውም ነገር በአብ ጀመሩ ይቀጥላል። ወላምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አዋህድ ዘህሉ ምስሌሁ እምቅድመ ይፈጠር ዓለም። ዓለም ሳይፈጠር ከእሱ ጋር በነበረ የአንድ የአብ ልጅ አንድያ ልጅ የሆነ ወልድ ዋህድ አንድ ልጅ ቅጥያ መንትያ የሌለው ስጋን ከመዋሃዱ በፊት አንድ የነበረ ስጋን በተዋሃደ ጊዜም ሁለትነት የሌለው አንድ የሆነ በተዋህዶ አንድ ሆኖ የተገለጸ ከአብ አካል ዘም አካል ባህሪ ዘም ባህሪ የተወለደ ቅድማ ነው። ድህረ ዓለም ደግሞ ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስ ነስቶ የተወለደ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ከእውነተኛ አምላክ በዘር የተገኘ እውነተኛ አምላክ የሆነ በአንዱ በጌታችን በመድኃኒታችን በኢየሱስ ክርስቶስም እናምናለን። እንዴት ብለን ዘሩ ምስራ በመለኮቱ ዘተወልደ ዋኮ ዘተገብረ በመለኮቱ ከአብ ጋር ከመንፈስ ቅዱስም ጋር እኩል ትክክል የሆነ የተወለደ እንጂ ያልተፈጠረ ብለን እናምናለን። ትልቁ ነገር ትልቁ ምስጢር መወለድ ሌላ ነው፣ መፈጠር ሌላ ነው። መሬታችን ማነው? ጌታችን ከመሬታችን ተወለደ ማለት ከመሬታችን ተፈጠረ ማለት አይደል? እመቤታችን ጌታችንን ወለደችው ማለት እመቤታችን ጌታችንን ፈጠረችው ማለት አይደል? መወለድ ራሱን የቻለ ነው፣ መፍጠር ደግሞ ራሱን የቻለ ነው፣ መፈጠርም ሌላ ነው። እግዚአብሔር እኛን ይፈጥረናል፣ ይወልደናል። እኛ ግን ምን ወልደውን አንፈጥረውም። መውለድ እንችላለን፣ መፍጠር ግን አንችልም። ሰው ሰውን መስራት አይችልም፣ ሰውን መውለድ ግን ይቻላል። እናትና አባት በህጋዊ መንገድ አንዱ ሆነው እግዚአብሔር በፈጠረው በዘረጋው ስርዓት ተጣምረው በሚያደርጉት ግንኙነት ከአባት አብራት ዘር ከእናት ማህፀን ደም ተከፍሎ በእናት ማህፀን ሰው ተወልዶ ሰው ተጠርቶ ይወለዳል። መውለድ ይቻላል። ሰው ግን ሰውን መስራት ሰውን መፍጠር በፍጹም አይችልም። ስለዚህ የተወለደ እንጂ ያልተፈጠረ ሲል ለየት ያለ ምስጢር ያለው እዚህ ጋር ስለሆነ ጌታችን ከመቤታችን ተወለደ። አዎ ምንም ጥርጥር የለው፣ ከመቤታችን በፊት ነበር። እኛ ከወላጆቻችን በፊት መኖር አንችልም።
መኖር ምንችለው ከወላጆቻችን ከተገኘንበት ጊዜ ጀምሮ ጌታችንን ከመቤታችን ከመወለድ በፊት ነበረ። ያ ቃል ቀዳማዊ ነው። ቀዳሚው ቃል ውስጥ ወውቱ ቃል አበጃሌ ውቱ ያ ቃል በእግዚአብሔር አብ ውስጥ ህልው ነው። በእግዚአብሔር አብ ውስጥ ብቻ አይደለም፣ በእግዚአብሔር መንፈስ ቅዱስ ወከማሁ ቀዳሚው ቀድሞ አብ እግዚአብሔር ውቱ በእግዚአብሔር አብ ውስጥ ህልው እንደነበረው በእግዚአብሔር መንፈስ ቅዱስ ውስጥም ህልው ነው። የፀሐይ ብርሃን የፀሐይ ሙቀት በሰሌዳ ውስጥ ህልው ሆኖ በዓለምም ወልቶ እንደሚገኝ አካላዊ ቃል እግዚአብሔር ወልድ ከእውነተኛው ብርሃን ከእግዚአብሔር ከብርሃን አብ የተገኘው ብርሃን ወልድ ከእውነተኛው አምላክ ከእግዚአብሔር አብ የተገኘው እውነተኛው አምላክ እግዚአብሔር ወልድም ቅድመ ዓለም ከአባቱ ጋራ የነበረ ከአብ አካል ዘማካል ባህሪ ዘማሪ የተወለደ ግን ያልተፈጠረ ድኅረ ዓለም ከመቤታችን የተወለደ ግን ከመቤታችን ያልተፈጠረ የሚዋሃደው ሥጋ ራሱ አመቻችቶ አዘጋጅቶ በግብረ መንፈስ ቅዱስ ነስቶ የተዋሃደ አምላክ እንደሆነ እናምናለን። ይህ የ318ቱ ሊቃውንት ብቻ ሳይሆን የሐዋርያት ሃይማኖት ነው። የነቢያት ሃይማኖት ነው። ጌታችን እንደሚወለድ ነቢያትን በትንቢት ሲናገሩ ሲመሰክሩ ኑረዋል። እነ ኢሳይያስ ይህንን በመናገራቸው በመጋዝ ተሰትረዋል። ሌሎቹም በድንጋይ ተወግረው የተገደሉ አሉ። ህልም ህልም የሚናገሩ እየመሰላቸው እምነት የጎደላቸው ክፋት የሰለጠነባቸው ለስልጣናችን ተቀናቃኝ ይሆነናል ብለው የሚሰጉ ስጋት ያደረባቸው ሰዎች እየተነሱ ነቢያትን ሲያሰቃዩ ኑረዋል። ኢሳይያስ ሐሳቡን በዚህ ምክንያት አለወጠ። ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች፣ አለቅነት በጫንቃው ላይ ይሆናል፣ ስሙ አማኑኤል ይባላል። አለቅነት በጫንቃው ላይ ይሆናል ማለት መለኮታዊ ስልጣን ገንዘቡ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የነቢዩ ኢሳይያስ ሃይማኖት ነው። የነቢዩ የዳዊትም እንደዚህ ነው። አንድ እግዚአብሔር ወደፊት አሁን ሐሙስ ላይ ትማሩታላችሁ። እርገት ነው ሐሙስ ታውቃላችሁ አይደል? ሐሙስ እርገት ነው። 40ኛው ቀን ሐሙስ ነው። ዛሬ ስንተኛው ቀን ነው ማለት ነው? ነገ 39ኛው ቀን ነው። ከነገ ወዲያ ሐሙስ 40ኛው ቀን ነው። ዛሬ 38ኛው ቀን ነው። ከጌታችን ከተነሳበት ዛሬ ስንተኛው ነው? 38ኛው ቀን እርገትን አስመልክቶ ቅዱስ ዳዊት የጌታችንን እርገት ሲገልጽ አርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀን እግዚአብሔር በእልልታ በመለከት ድምፅ በቅዳሴ መላእክት በይባቤ መላእክት በብርሃን በስልጣን በክበበ ስምዕ በግርማ መለኮት አረገ እና ምን ይደረግ? ዘምሩ ለአምላክነ ዘምሩ ለአምላካችን ለእርሱ ዘምሩ ዘምሩ ለእግዚአብሔር ዛሬ ውስተ ሰማይ በክበበ ስምዕ በግርማ መለኮት ወደ ሰማይ ላረገው ለእግዚአብሔር ወልድ ዘምሩ እያለ ይናገራል። እግዚአብሔር ብሎ ነው የጠራው፣ እግዚአብሔር ነውና የዳዊት ሃይማኖት ይሄ ነው። ቅዱስ ዮሐንስ በወንጌሉ ሲጽፍም ያ ቃል እግዚአብሔር ነው። የነቢያትም ሃይማኖት የሐዋርያትም ሃይማኖት አንድ የጌታችን የኢየሱስ ክርስቶስ እግዚአብሔርነት ነው የሚገልጸው። የ318ቱ ሊቃውንቱ ሃይማኖት ይኸው ነው፣ ሌላ አይደለም። የተወለደ እንጂ ያልተፈጠረ በመለኮታዊ ማንነቱ በመለኮታዊ ባህሪው ከአብ ጋር እኩል የሆነ በክብረ ስሜት በስጋ አካል ደግሞ እንደኛ ፍጹም ሰው ሆኖ የተገለጠ በተዋህዶ ነው። በእርሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ እናምናለን። የ318 ሊቃውንት ብቻ ነው ብለን እንዳናስብ እና የነቢያትን ሃይማኖት ይሄ ነበር፣ የሐዋርያትን ሃይማኖት ይሄ ነው፣ የ318 ሊቃውንት ሃይማኖት ይሄ ነው። አርዮስ ከዚህ ሃይማኖት የተለየ ሃይማኖት ለማስተማር ስለሞከረ ነው የተወገዘው። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ለይቶ በፍጡር ደረጃ ሊያስቀምጠው ስለፈለገ ለራሱ በመሰለው በጠባብ አይምሮ በጠባብ ጭንቅላት የእግዚአብሔርን ማንነት ቅዱሳት መጻሕፍት በሚመሰክሩለት መሰረት ማስቀመጥ እየቻለ 318 ሊቃውንት እየመከሩት ተው ግድ የለህም
አስበውን ከሆነ አትናገረው ተናገረውን ከሆነ አትድገለው እንዲህ አይነት ትምህርት ሐዋርያት አላስተማሩም የጌታችን የኢየሱስ ክርስቶስን መለኮታዊ ማንነት አምላካዊ ማንነት እግዚአብሔራዊ ማንነት ብሉይ ኪዳንና አዲስ ኪዳን በሰፊው እያስተማረ ነው እግዚአብሔር አንድ ነው በባህሪ አንድ ነው በስልጣን አንድ ነው በመለኮት አንድ ነው የበላይና የበታች የሆነ ሶስትነት የለውም ይሄንን ብሎ አስተማሩ ይመለሳልቻል አውግዘው ለዩ ምን ማድረግ አይቻል አንድ ሰው በሰውነቱ ውስጥ አሁን እግሩ ላይ የማይድን በሽታ በሐኪሞች ደረጃ ማለት ነው በዛ ደረጃ አይደለም በእግዚአብሔር በኩል የማይድን የሚባል በሽታ የለም በሰውኛ ግን በሐኪሞች በኩል የማይድን የሚባል በሽታ አለ እግሩ ላይ የተጀመረ ከተዛመተ ደግሞ ህይወቱን በሙሉ ሊያጠፋ የሚችል በሽታ ከሆነ እግሩ ወይም እጁ ላይ ከሆነ ያ በሽታ ያለው ይቆረጥ ነው ውሳኔ ላይ የሚደረሰው በዚህም በክርስትና ሃይማኖት በኦርቶዶክሳዊ ተዋህዶ ሃይማኖት አንድ ሰው የማይድን ኑፋቄ የማይድን የክህደት በሽታ ከለከፈው ተመክሮ ተዘክሮ የማይመለስ ከሆነ ከዚህ አንድነት ይቆረጥ በውግዘት ይለይ በምድር የተለየው ከዚህ ቤተክርስቲያን የተወገዘው በሰማይ የተወገዘ ነው ተቀባይነት የለውም በምድር ያሰራችሁት በሰማይ የታሰረ ይሆናል በምድር የመጣችሁት በሰማይ የተመታ ይሆናል ይሄ እግዚአብሔር የሰጠው ስልጣን ነው ለአባቶች ያሰ ይሄ ስልጣን ማንንም ሰው ሊተላለፈው ሊደፍረው ቢችል ስልጣን ነው የሰጠው እግዚአብሔር ዝም ብሎ ከሜዳ ተነስቶ አይደለም ውግዘት የሚሰጠው ተመክሮ ተመለስ ይቅርብ ይሄንን አመለካከት ለውጥ ምክንያቱም ሐዋርያት የተቀበለው ከነቢያትም የተቀበለው መላእክትም የመሰከሩለት እግዚአብሔር ወልድ ያስተማረው ትምህርት ሰው ሰራሽ ትምህርት አይደለም ራሱ እግዚአብሔር ስለ ራሱ ማንነት ገልጾ ያስተማረው ትምህርት ነው ስለ እግዚአብሔር ሶስትነት ሰዎች ተሰብስበው እንዲህ ቢሆን መልካም ነው ብለው የመሰረቱት አይደለም ያስተማሩት አይደለም የሶስትነቱ ባለቤት የሆነው የአንድነቱ ባለቤት የሆነው እግዚአብሔር ወልድ ያስተማረው እግዚአብሔር መንፈስ ቅዱስ በሐዋርያትም በነቢያትም አድሮ የመሰከረው እግዚአብሔር አብ በደመና ሆኖ በዮርዳኖስም ላይ በታቦር ተራራም ላይ የመሰከረው እውነት ነው። የሰው ምስክርነት እንኳን ተቀባይነት አግኝቶ ሁለት ሶስት ሰዎች የመሰከሩለት ነገር እውነት ተደርጎ ይጸድቃል። እግዚአብሔር የሰጠው ምስክርነት ታዲያ እንዴት እውነት ተደርጎ አይወሰድም? ከእግዚአብሔር በላይ የእውነት ምንጭ፣ የእውነት መገኛ፣ የእውነት ምስክር ሊሆን የሚችል ማን አለ? እግዚአብሔር ስለ ልጁ የሰጠው ምስክርነት ይሄ ነው። ልጄ ይሄ ነው እርሱን ስሙት ብሎ ራሱ መስክሯል። እና ለምን እርሱን አንሰማም? የሐዋርያው የቅዱስ ዮሐንስ መልእክት ነው። እና 318ም ይሄንን መልእክት ነው ያስቀመጡት። በጌታችን በመድኃኒታችን በኢየሱስ ክርስቶስ አምላክነት ከአብ ጋራ ባለው እኩልነት መለኮታዊ ማንነቱ ቀዳማዊነቱ በሙሉ ማንም ሰው በፍልስፍና እንዲህ ቢሆን መልካም ነው ብሎ ሊሸራርፈው ሊቀራን ሰው የማይችል መሆኑን ገልጸው አስቀምጠዋል። በዚህ በመለኮታዊ ማንነቱ ብቻ አይደለም ሰው ሆኖ በተገለጠው መገለጥም አናፍርበትም። እሱ አላፈረብንምና ወዶ ፈጥሮ የኛን አካል ተዋህዷልና ከመቤታችን ከቅድስት ድንግል ማርያም በግብረ መንፈስ ቅዱስ ስጋን ነስቶ በተዋህዶ ተገልጾ ወኮነ ብእሴ የሰላሳ ዓመት ጎልማሳ ሆነ። ከዛ በኋላ ደግሞ ተጠምቆ ጾሙንም ጾሞ ልንጠመቀው የሚገባንን ጥምቀት በተግባር ተጠምቆ በማሳየት መጾም ያለብንን ጾም በተግባር እየጾመ በማሳየት መጸለይ ያለብንን ጸሎት እየጸለየ በማሳየት መስገድ ያለብንን ስግደት እየሰገደ በማሳየት አብነት አራያ ሆኖ በመስቀል ላይ ተሰቅሎ ቤዛ ሆኖ የኛን ሞት እሱ ተቀብሎ የኛን ፍርድ እሱ ተቀብሎ እኛን ከሞት ከዘላለማዊ ፍርድ አድኖናል። በሶስተኛው ቀን ተነስቶ ትንሳኤያችን ገልጧል። ወደ ሰማይ በማረግ እኛም ከተነሳን በኋላ ወደ ሰማይ እንደምንሄድ ከሱ ጋራ በሰማያዊው ዓለም በመንግስተ ሰማያት እንደምንኖር በሙሉ ተስፋ አረጋግጦ ነግሮናል። ዳግመ ይመጽእ በስብሐት ዳግመኛ በክብር በጌትነት በብርሃን በስልጣን በይባቤ መላእክት በቅዳሴ መላእክት ወደ ሰማይ እንዳረገ በዚያ ባረገበት ስልጣን ግርማ በመላእክት አጅቦ ይመጣል።
ይኮንን ሕያዋን ወሙታን መጥቶ በሕያዋንና በሙታን ይፈርዳል። በሕያዋንና በሙታን ለመፍረድ ይመጣል። ሕያዋን የተባሉት ጻድቃን ናቸው። የሕያው መንፈስ ቅዱስ ማደሪያዎች ስለሆኑ ሕያው የሚሆንበትን ሥራ ስለሚሰሩ ሃይማኖታቸውን ሕያው የሚያደርግ መልካም ሥራ ሁልጊዜ በመስራት ስለኖሩ ሕያዋን ተብለዋል። እኔ የሕያዋን አምላክ ነኝ፣ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም ብሎ እግዚአብሔር የተናገረላቸው ሕያውነታቸውን የመሰከረላቸው በሥራቸው ሕያዋን የሆኑ ጻድቃን ፍርድ የሚቀበሉበትም ኑ ሀቤ ተብለው ቡርካኑ ለአቡዬ የአባቴ ቡርካን ወደ እኔ ኑ ተብለው ሰማያዊውን መንግስት ዘላለማዊውን ህይወት የሚቀበሉበት ከእሱ ጋር ለዘላለም ደስ እያላቸው የሚኖርበት ሽልማት የሚቀበሉበት ወቅት ነው። ያን ነው ዳግመ ይመጽበታል። ከዛ በእነዚህ ላይ ፍርድ ይፈርዳል። ሀጣን ደግሞ ሁሉ ብሎ ያሰናብታል። ወሙታን የሚለው ይህ ነው። የምውት የዲያብሎስ ማደሪያዎች ስለሆኑ ምውት ዲያብሎስ የሚሰራውን ስራ ስለሚሰሩ ለዲያብሎስ ማደሪያነት የተመቱ ስለሆኑ ሃይማኖትም ቢኖራቸው በስራቸው የሞቱ ስለሆኑ እነዚህ ደግሞ ሁሉ ከእኔ ወግዱ ተብለው ወደ ዘላለም እሳት ይጣላሉ። ይህንን ለማድረግ ዳግመኛ ይመጣል። ከዛ በኋላ ዋሉ ማይደርስ ለመንግስቱ ነው። መጨረሻ መደምደሚያው ለጌታችን ለኢየሱስ ክርስቶስ የተሰጠው የሃይማኖት አንቀጽ መደምደም ነው። ለመንግስቱ ለጌትነቱ ፍጻሜ የለው። ለተወሰነ ጊዜ ነግሶ ከዛ በኋላ ስልጣኑን የሚያስረክብ አይደለም። በቃ እስካሁን ድረስ ደርቻለሁ፣ ኃላፊነቴን ተወጥቻለሁ፣ ካተረክበኝ የሚላል። ሲጀመር ስልጣኑን የያዘው ስልጣን በሰዎች ምርጫ፣ በሰዎች ሰጭነት ወይም በመላእክት ሿሚነት ያገኘው ስልጣን አለ። ስልጣን የባህሪ ነው እና ለመንግስቱ ለጌትነቱ ለዘላለም ፍጻሜ የሌለው ነው ማለት መለኮታዊ ስልጣን ነው። የእሱ ጌትነት ብቻ አይደለም፣ እኛም ከእሱ ጋር የምንኖረው ህይወት ከእሱ ጋር ነግሰን ደስታውን እየተካፈልን የባህሪው የጌትነቱ የመንግስቱ የህይወቱ የዘላለማዊነቱ ተካፋዮች ሆነን ከእሱ ጋራ እርሱን ተዋህደን በመንግስተ ሰማያት እንኖራለን። ሁላችንንም ለዚህ ክብር ያብቃል። በተስፋ ምንጠብቆ ይ እምነታችን እንግዲህ በዚህ መልኩ ከቀጠለ በኋላ ወናምን በመንፈስ ቅዱስ እግዚእ ማህያዊ ዘሰረጸ እባብ ዘእሩይ ምስለ አብ እግዚእ ማህያዊ ዘሰረጸ እባብ ንስግድ ወቱ ወንሰብኮ ምስለ አብ ወወልድ ዘነበበ በነቢያት ህይወት ጌታ በሆነው ማህያዊ በሆነው ከአብ በተረጸው በመንፈስ ቅዱስም እናምናለን። በአብ እናምናለን አሉ። ቀጥሎ በወልድ እናምናለን። ለወልድ የተሰጡ ቅጽሎች ነበሩ። አሁን ደግሞ ለመንፈስ ቅዱስ የተሰጡ ቅጽሎች አሉ። ከአብ የተረጸ ዛሬ ከአብና ከወልድ የተረጸ እያሉ የሚከራከሩ አንዳንድ ከቤተ ክርስቲያን ውጭ የሆኑ ክፍሎች ስላሉ ለይተው 318 ማነው በዚህ በመንፈስ ቅዱስ ጉዳይ ላይ ይህንን አንቀጽ ሃይማኖት ያስቀመጡልን 150 ሊቃውንት መቅዶንዮስ በተባለው መናፍቅ ምክንያት የተሰበሰቡ ወናምን በመንፈስ ቅዱስ ቀደም ሲል በ318 ሊቃውንት ጊዜ በመንፈስ ቅዱስም በአብም የተነሳ ጠላት የለም። በወልድ ላይ የተነሳ ጠላት ነው የነበረው። በወልድ ላይ ለተነሳው ጠላት ምላሽ ሰጥተዋል። አሁን ደግሞ በመንፈስ ቅዱስ ላይ ሌላ ጠላት ተነስቷል። በአብም በጠላትነት ቢነሳ በወልድም በጠላትነት ቢነሳ በመንፈስ ቅዱስም በጠላትነት ቢነሳ አንዱን አካል ጠልቶ ሌላውን ቢወድ መውደዱ እንደ መውደድ አይቆጠርለትም። ሃይማኖቱ ሃይማኖት ተደርጎ አይያዝለትም። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር አንድ ፈጣሪ ነው። አንድ ጌታ ነው። አንድ ንጉሥ ነው። አንድ ገዢ ነው። አንድ መለኮት ነው። ስለዚህ ከሶስቱ አካላት አንዱ ያንሳል አንዱ ይበልጣል ተብሎ አይነገርም። ስለዚህ ከአብ በተረጸ ተረጸ እንግዲህ ቋንቋ ሪከብር ይባል ወጣ ማለት አሁን ሌላ መግለጫ ቋንቋ የለም። የአብ መውለድ የወልድ መወለድ የመንፈስ ቅዱስ መሰረት እየተነገር አላ እየተነከር የሚደነቅ እንጂ የሚነገር አይደለም። በቋንቋም አይገለጽም።
የወልድ መወለድ አሁን በመወለድ ቋንቋ ከኛ ጋር ሊገናኝ ይችላል። ግን የኛ ልደትና የሱ ልደት በጣም የሚለያይ ነው። በቋንቋ ብቻ ነው አንድ የሚሆነው። እኛ ከወላጆቻችን በፊት መገኘት አንችልም። ከእናታችን በፊት መገኘት አንችልም። መኖር አንችልም ሲጀመር። እሱ ግን ከእናቱ በፊት ነበረ። ከእናቱ ስጋ ነስቶ በተወለደ ጊዜ ይኸው አለ በተዋህዶ ከአብ ጋር በአንድነት በዚህ ጊዜ ተገኘ አይባልም። አብሮ የኖረ ነው። ምንም የጊዜ መቀዳደም መበላለት፣ የስልጣን መበላለት፣ የአካል መበላለት የሚባል በሶስት መካከል የለም። ከአብ ተወለደ ስንል ከአብ ያንሳል ማለት አይደለም። ዛሬ ወላጅ ቀድሞ ልጅ ተከትሎ እንደሚመጣው አብ ቀድሞ የሆነ ዘመን ኑሮ ወልድን ወለደ፣ የሆነ ዘመን ከኖረ በኋላ መንፈስ ቅዱስን አሰረጸ የሚል ትምህርት የላትም ቤተክርስቲያን። አብ ወልድ መንፈስ ቅዱስ በዚህ ዘመን በዚህ ወቅት ተገኙ አይባሉም። የጊዜ የሰከንድ የቅጽበት ያህል እንኳን መቀዳደም በመካከላቸው የለም። ብቻ አብ ወላጅ አስራጺ፣ ወልድ ተወላጅ መንፈስ ቅዱስ ሰራጺ በሚለው ቋንቋ ይገለጻል። ይህንን በሃይማኖት መቀበል ብቻ ነው። የእኛን ጭንቅላት ብቻ አይደለም የመላእክትም አእምሮ ተመራምሮ የማይደርስበት ነው። ስለ እግዚአብሔር ማንነት ከእግዚአብሔር በላይ ሊነግረን የሚችል ሊያስተምረን የሚችል ሐዋርያም ነቢይም መልአክም አይመጣም። ስለ ራሱ ማንነት ጌታችን ሲናገር እመኑ በአብ በአባቴ እመኑ ወእመኑ ብየ በእኔም እመኑ ወእመኑ በመንፈስ ቅዱስ ያለበት ነው። በመንፈስ ቅዱስ እመኑ። በቃ ትልቁ እፎይታ ያለው እዚህ ጋር ተመራምሮ የማይደርስበትን አእምሯችን ተመራምሮ የማይደርስበትን ነገር እየተመራመርን እንድንውል አይደለም። ጌታችን ባስተማረን መሰረት ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ማንነት እሱ ባስተማረው መሰረት አምኖ ተቀብሎ ጸንቶ መኖር ያንን በህይወት መድረስ ብቻ ስለሆነ በአባቴ እመኑ በእኔም እመኑ በመንፈስ ቅዱስ እመኑ። ወደ እናንተ እመጣለሁ እኔ ባለሁበት እንድትኖሩ ወደ እኔ ወስዳችኋለሁ። ይህ የተነገረን ተስፋ ነው። የዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 1 ጀምሮ አምላካችን አስረግጦ የነገረን ተስፋችን ነው። በዚህ መልክ ለመኖር እንድንችል ነው 318ቱ ሊቃውንትም ይህንን ሃይማኖት የሚያናጋ በራሱ ፍልስፍና የሚመራ ጌታችን የሰጠውን ሃይማኖት በሌላ የሚቀይር ሲመጣ አውግዘው እየለዩ የሃይማኖት ጸሎት ምዕመናን እየጸለዩ እንዲኖሩበት ሃይማኖታቸውን እንዲገልጹበት በዚህም ጸንተው እንዲኖሩበት ጽፈው ያስረከቡ። በዚህ ውስጥ የታላቁ አባት የቅዱስ አትናቴዎስ ድርሻ በጸሎት ሃይማኖት የጎላ ድርሻ አለው። የጎላ ድርሻው በጸሐፊነት 318ቱ ሊቃውንት የተስማሙበትን ከብሉይ ኪዳን ከሐዲስ ኪዳን መሰረት ይዞ የተነገረውን የሃይማኖት አንቀጽ በጥንቃቄ መጻፍ ነው። ዛሬ ብዙ የምንጽፈው ትርኪ ምርኪ ነገር ይኖራል። አያችን እስኪፈዝ ድረስ የምናነበው ተራ ነገርም ይኖራል። ቀደምት አባቶቻችን ግን ጽሑፋቸው፣ ድካማቸው ሁሉ ሰዎች እስከ ዕለተ ምጽአት ድረስ የሚጠቀሙበትን ለማበርከት ነው። ይኸው 318 ሊቃውንት በዚህ ታላቅ አባት ጸሐፊነት ያስረከቡን ያስተላለፉልን የሃይማኖት መግለጫ እስከ ዛሬ ድረስ ብቻ አይደለም እስከ ዕለተ ምጽአት ድረስ ይቀጥላል። ለትውልድ በማስተር አባቶች የሚኖሩት ለራሳቸው አለ መነኮሳቱ ጳጳሳቱ ለሚስት ለልጅ የሚኖር ህይወት የላቸው። በጠቅላላ ለክርስቲያን ቤተሰብ ለቅድስት ቤተ ክርስቲያን ህይወታቸው የተሰጠ ይህ በአባቶች ስም የሚነግደው የሚያጠረብረው በቁጥር ውስጥ እንዳታስገቡት እሱን አይደል። እውነተኞች አባቶቻችን በቅድስት ቤተ ክርስቲያን ተጠምደው ለምዕመናን ህይወት ስጋውን ፈትተው ደሙን አዘጋጅተው ቅዳሴውን ቀድሰው በሌሊቱ ሰዓታት በጠዋቱ ማህሌት በቀኑ ቅዳሴ በጠቅላላ ስብሐተ እግዚአብሔርን በማድረስ ምዕመናንን በማጥመቅ በማቁረብ ልጆቻችንን በማስጠመቅ እኛንን በማቁረብ ጽሙዳን የሆኑት አባቶቻችን ክብር ይገባቸዋል። እነሱን የሰጠን እግዚአብሔር የተመሰገነ ይሁንልን። በእነሱ ስም ያጭበረብሩ ደግሞ ዋጋቸውን ያገኛሉ። እግዚአብሔር ልቡናን ይስጣቸው እና የሃይማኖትን አንቀጽ በዚህ መልክ አርቅቀው አስተካክለው በማያሻማ ቋንቋ
ለሁሉም አገራት በየራሳቸው ቋንቋ እንዲተረጎም አድርገው አድርሰዋል። ለኛም ደርሶን ቤተክርስቲያናችን የሃይማኖት ጸሎት አድርጋ ተጠቅምበታለች። ቤተክርስቲያናችን ሃይማኖቷ ይሄ ነው። መስቀል ስላሴ ማለት ይሄ ነው። በሌላ አነጋገር መጸሎት ሃይማኖት ውስጥ ያለ ሃይማኖት መስቀል ስላሴ ማለት ጥምቀትን በዚህ ውስጥ አለ። በጸሎት ሃይማኖት ቁርባንን በዚህ ውስጥ አለ። ወንስተፈ ትንሣኤ ሙታን የሙታንን ትንሣኤ ተስፋ እናደርጋለን። ወሕይወተ ዘይመጽእ ለዓለመ ዓለም የሃይማኖት ጸሎታችን መደምደሚያው ይሄ ነው። አምስቱ ሃይማኖት ምስጢራት ማለት በዚህ ውስጥ ያሉ ናቸው። ምስጢረ ስላሴ አለ፣ ምስጢረ ስጋዌ በዚህ ውስጥ አለ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። ቤተክርስቲያን የቆመችው በዚህ ውስጥ ይሄ ምሰሶ ይባላል። አዕማድ ተብለዋል። እና ዋናው ትልቁ ምሰሶ ምስጢረ ስላሴ ነው። ሌላው ያንሳል አይባልም፣ ግን በምስጢረ ስላሴ ተመስርቶ ነው ምስጢረ ስጋዌም የሚሰጠው ትምህርቱ። ከዚያ በኋላ በምስጢረ ስላሴ በምስጢረ ስጋዌ ለሚያምን ወይም የሚያምኑ ወላጆች ላሉት ምስጢረ ጥምቀት ይከናወንለታል። የተጠመቀ ሰው ደግሞ ይቆርባል። የቆረበ ሰው ከእግዚአብሔር ጋር ይዋሃዳል። ከእግዚአብሔር ጋር የተዋሃደ ሰው የክብር ትንሣኤ ይነሳል። የክብር ትንሣኤ የተነሳ ሰው የእግዚአብሔር መንግስት ይወርሳል። የእግዚአብሔር መንግስት የወረሰ ሰው የእግዚአብሔር ሕይወቱ መንፈስ ቅዱስ ሕይወቱ ሆኖ ለዘላለም ይኖራል። የቅድስት ቤተክርስቲያን ተስፋዋ ይሄ ነው። በዚህ ተስፋ እንድንጠቀም እግዚአብሔር ይርዳን። ያስተማረን የመከረን እግዚአብሔር የተመሰገነ ይሆንልን። ሰምቶ ከመጥፋት እግዚአብሔር ይሰውረን። ለአብ ለወልድ ለመንፈስ ቅዱስ ዘላለም ምስጋና ይሁን። ለአብ ለወልድ ለመንፈስ ቅዱስ ዘላለም ምስጋና ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን አነሳስቶ ላስጀመረን አስጀምሮ ቻበደ ክፉ ማለት
ስላስተማርከን ስለመገብከን በቤተም ስለሰበሰብከን እናመሰግናለን። በተማርነው ትምህርት ስራ ሰርተን ፍሬ አፍርተን እንድንጠቀም አስተዋልና ጥበብን እንድትለግሰን ጸሎታችንን ልመናችንን ተቀበል። የታመሙ ወገኖቻችንን እንድትፈውሰልን፣ የታሰሩትን እንድታስፈታልን፣ በመከራ በችግር ያሉትን ሁሉ ከመከራ ከችግር እንድታወጣልን ቅዱስና ዘላለማዊ ስምህን እየጠራን እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን ክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ቁንፍቷ ነው ንሷ ነው ኃጢአት የረስን የረስ ክሙድ ልባነ ለመንግስተ ሰማያት ጊዜ ማለ ንክሰት ነው ለአስራ ሁለት ጊዜ ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም ማረ ንክሰት ነው ልከማሁ ንስሐን የምትቀበል ኃጢአትን በደልን ይቅር የምትል ጌታዬ አምላኬ ኢየሱስ ክርስቶስ ሆይ የኔንም የሕዝብን ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ወደ የቤታችሁ ግቡ።